ያላገረ አዳ ቦይ ባውል ታዋይ እቱ ነው ከናሉ ባና ነው ጃሮች አዳ ቦይ ባውል ጋር አም ሳንዶሙ ባውል አዳ ቦይ ባውል አሉ ቆ ጃንዋይ እቱ ነው ባሉ ቆ ጃንዋይ አዳ ቦይ ባውል ከናሉ ባኔ ነው ጃን እቱ ነው እንደዛን እቱ ነው ባሉ ቆ ጃንዋይ Ada boy ball accompanied the ደሳን ዚያ ቡበርኝ ባኝ ነው እንደሳን ኮይዚያ ቡበርኝ ደሳን ደሙ በርኝ ባኝ ነው ወምጆልዛ ወንንጆል ዚያሉ ባንዋይ ወንንጆል ዚያናሉ ባንዋይ ወንጀም ወንጀ ገይደን ዲቂት አገሬ ጋንዶ ባንዴ ወንጆል ዚያሉ ባውጀን እዛን ኮደም ቢዛናሉ ባውጀን ባባው ላትሬ ዶ ወንጆል ዚያ ናሉ ባኔሮ ጀን እዛን አኮምፓኒየ ዱስኙ ገራባ ሴክ ሱም ጆኩል እዛን ፎረም ሱም ጆኩል እና ቦገኔን ከመሆና እዛን ኮኮ ኢንዳን ማዮ እዛን ጀነር መንደሞ ባትንደር እዛን ዳንዲ ማዮ ጎጓይ አኮምፓኒየ ዶ ሴክ እንደይሳን ዩገራባ ሚኖኑ ሴክ ቡሱም ጆኩል Santa Fe. Santa Fe.
Je suis un peu plus de temps.